የጠብታ ማር ፕሮግራም ላይ ነው ያለ ነው። በየቀኑ አንዳንድ ሀሳቦችን እየተወያየን ነው። ባለፈው ፕሮግራማችን ላይ የኺላፍን ምንነት የተወሰነ ለማየት ሞክረናል። አንድነት ሊረጋገጥ የሚችለው እስልምና ውስጥ ያሉ የተለያዩ አይነት ሀሳቦችን የምንመለከትበት መነጽር በማስተካከል እንደሆነ አምናለሁ። ያን ስናደርግ አንድነታችን ይበልጥ ይጸናል። የተለያዩ ሀሳቦችን የመቀበል ልቦናችን ሰፊ ይሆናል። ባለፈው ፕሮግራሜ ላይ الاختلاف رحمة يحساب ليونتوج باصحابوش مكاكل بصحابوشو مكاكل ينبرو كزام بوهالا بنبرو سلفوش مكاكل ينبرو كزام بوهالا خلفوشو مست ينبروت يتلاعي ايو عينت حسابوش يأمو رحمة مهناتشون تاكشي ينبر السن بمي ملكات يتوسن نقر لا جوتاتشو امام الذهبي سير اعلام النبلاء لاي يتكسوت تاريكنا ይህም ከኢማሙ ማሊክ ረሕመሁላህ ከእሳቸው ጋር የተያያዘ ነው። በወቅቱ የነበረው ኸሊፋ አባ ጃዕፈር አልመንሱር ሐጅ ላይ ኢማሙ ማሊክን ያገኛቸውና ያኢማም ይጠራቸዋል። ጠራቸውና ይጠይቃቸዋል፣ ይመልሱለታል። መጨረሻ ላይ አንተ ኢማም ሆይ አላቸው፣ እኔ ሙወጣ የሚባለውን የኢማሙ ማሊክ ኪታብ፣ የፊቅህ ኪታብ፣ ይህንን ኪታብ በኔ ግዛት ኸሊፋው ቁጥጥር ስር ባሉ የሙስሊሙ ዓለም ግዛቶች ውስጥ አጠቃላይ እሱም ብቻ እንዲቀራ፣ ያ የኢማሙ ማሊክ ሐሳብ ብቻ ገዢ እንዲሆን ወስኛለሁ። እንደዛ ላደርግ ነው፣ አጠቃላይ ትዕዛዝ ላስተላልፍ ነው። ከዛ ውጭ ያሉ አመለካከቶች በሙሉ እንዲጠፉና ይህ ኪታብ ብቻ ገዢ እንዲሆን በሙስሊሙ ዓለም ላደርግ ነው። ምን ይመስልሃል አላቸው። ኢማም ማሊክ ምን አሉት? ረሕመቱላሂ ዓለይህ፣ ሰዎች ከተለያየ ሰሓባ የተለያየ አይነት ሐሳብ እነሱ ጋር ደርሷል። ልዩነቶቹ ሰሓባም ላይ የነበሩ ስለነበሩ ዲኑም ደግሞ ቅርንጫፋዊ በሆኑ ጉዳዮች ላይ የተለያየ መስመር ይዞ እነርሱ ጋር ደርሷል። በዛ አላህን እየተገዙ ነው ያሉት። አሁን አስገድደህ ወደዚህ ብታመጣቸው ችግር ይፈጠራል። አይሆንም፣ ተዋቸው። ደዒ ናስ፣ ሰዎችም ባሉበት ተዋቸው። ይህ ቅርንጫፋዊ ጉዳይ ነውና ብዙም የሚያስፈልግ አይደለም አሉት። አባ ጃዕፈር አልመንሱር ወላሂ እሺ ብትለኝ ኑሮ አደርገው ነበር። ትዕዛዝ አስተላልፌ ከዚህ ውጭ የሆነን ነገር በሙሉ አጥፍቼ ያንተን መጽሐፍ ብቻ አደርገው ነበር አላቸው። ኢማም ማሊክ ለምን እንደዛ አሉት? ሌላው አስተሳሰብ፣ ሌላው አመለካከት በሙሉ ከዲን ውጭ ነው፣ የእኔ ብቻ ነው ትክክል ብለው ቢያስቡ ኖሮ አባ ጃዕፈር አልመንሱርን አይነት ሀያል መሪ ይህንን ሀሳብ ሲያቀርብላቸው አይቃወሙትም ነበር። ግፋበት፣ እውነትህን ነው፣ ሌላው ሁሉ ባጢል ነው፣ ይህ ነው ሐቁ፣ እኔ ያስኩት ብቻ ነው ሐቁ ይሉ ነበር። ያ ግን አልነበረም ኢማም ማሊክ ያደረጉት። ይህ የዑለማዎቻችን ሆደ ሰፊነት ምን ያክል እንደነበር ማየት የምንችልበት ነው። ዛሬ እኛ የምንጣላባቸው አጀንዳዎች ያኔ በፍቅር የተወያዩባቸውና አንዱ አንዱን አክብሮ ያለፈባቸው ጉዳዮች ናቸው። ዛሬ እኛን ፊት የሚያዟዙሩ ጉዳዮች ዑለማዎች፣ ትልልቅ ዑለማዎች፣ በሁለቱም ጎራ ትልልቅ የሚባሉ ዑለማዎች አንዱ አንዱን ሑጀተ ልእስላም ነው፣ አንዱ አንዱን የዒልም ባህር ነው፣ አንዱ አንዱን የተቅዋ ባህር ነው እያለ የሚያወድስባቸው እንጂ እርስ በርስ የሚጣሉባቸው አልነበሩም። አዩሃል እኽዋ፣ ከዑለማዎቻችን ብዙ ነገር መማር ያስፈልገናል። ኢማም እብኑ ቁዳማ ረሒመሁላህ አልሙግኒ የሚባለው ኪታባቸውን ሙቀዲማ ላይ ምን ይላሉ? መግቢያው ላይ አማ ባዕድ፣ ሰለዋት አላህን አመስግነው ሰለዋት ካወረዱ በኋላ ፈኢነ ላሀ ቢረሕመቲሂ ወጠውሊሂ አላሁ ስብሓነሁ ወተዓላ በእዝነቱ አሉ ኢማም እብን ቁዳማ ታላቅ ዓሊም ናቸው። ጀዓለ ሰለፈ ሃዚህ ልኡማ አኢመተን ምን አልአዕላም የዚህን ኡማ ሰለፎች የእውቀት መሪዎች አድርጓቸዋል። ማሃደ ብህም ቀዋዒድ ልእስላም ወአውضሐ ብህም ሙሽኪላት ልአሕካም
የውስብስብ የሆኑ ህግጋቶችን ያፍታቱ ዘንድ የእስልምናን ህግና ስርዓቶች ያብራሩ ዘንድ አላህ ስብሓነሁ ወተዓላ የሾማቸው ናቸው። ያንንም አድርገው አልፈዋል አሉ። ኢትፋቁሁም ሑጀቱን ቃጢዓ፣ ከእነርሱ ጋር የገጠመ ሀሳብ መያዝ ቁርጥ የሆነ ውሳኔ ነው፣ ቁርጥ የሆነ ማስረጃ ነው። ማስረጃው ጠንካራ የሆነ ነው። ወእኽትላፉሁም ረሕመቱን ዋሲዓ፣ እነርሱ በመካከላቸው ሲስማሙ አንድ አይነት አቋም ሲይዙ ሑጃ ቃጢዓ ነው፣ ማንም ከፊታቸው ሊቆም አይገባም። ቁርጥ የሆነ ማስረጃ ነው። ሲለያዩ ደግሞ ሰፊ ረሕማ ነው አሉ። የአንዱን ዓሊም ሐሳብ አንድ ሰው ሊይዝ ይችላል፣ የሌላኛውን ሐሳብ ሌላ ሰው ሊይዝ ይችላል። ይሄ ረሕማ ነው። ስብሓነላህ። ብዙ ጊዜ እኛ በጣም አጥብበን የምናየው ዲን ሰፊነቱን እዚህ ላይ ነው የምናየው። ሑጃ ሊሆኑ የሚችሉ ትልልቅ ዑለማዎች የተለያየ ሐሳብ ከያዙ አንዱ በሆነ መንገድ ሂዷል፣ ሌላኛው በሆነ መንገድ ሂዷል። እኔን ያሳመነኝ ይህኛው ሼክ ነው፣ ዓሊም ነው። አንተን ያሳመነ ደግሞ ይህኛው ነው። ይህ ዲኑን ስፋት ነው የሚያሳየው። የአንዱ ዓሊም ፈትዋ በሆነ ዘመን ላይ እጅግ በጣም አስፈላጊና መፍትሄ ሰጪ ሆኖ ይገኛል። ሱብሓነላህ። አንድ ዘመን ላይ ተቀባይነት ያልነበረው ሐሳብ ፈትዋ፣ የሆነ ዘመን ላይ ግን ዘመኑ ራሱ የሚፈልገው ፈትዋ ይሆናል። ያንም ፈትዋ ዑለማዎቹ ኢስቲናድ ያደርጋሉ። ያንም ፈትዋ ፈልገው ከድሮ ከጥንት ዑለማዎች የተባለውን ነገር ይወስዳሉ። የጥንት ዑለማዎቻችን እኳ ይኋል ኢኽዋ ችግርን ለመፍታት ካላቸው ጉጉት እንቆቅልሽ ሁሉ እየፈጠሩ እኮ ፈትዋ ያወጣሉ እኮ። እንዲህ ቢሆን የዒልም ችሎታቸውን የፊቅህ ችሎታቸውን ለማዳበር እነ ኢማሙ ልአዕዘም አቡ ሐኒፋ ያልተፈጠረ ነገር ሁሉ አንስተው እኮ ፈትዋ ይጠይቃሉ። እስኪ ይህንን ከቁርአን ከሐዲስ ከዑለማዎቹ ሐሳብ እያመጣችሁ ይህንን መፍትሄ እስኪ አብጁ ይሉ ነበር ኢማሙ ልአዕዘም። አንድ ምሳሌ ልጥቀስላችሁ። አንዲት ሴት ያገባችሁ ወንድ ድንገት ወደ ድንጋይነት ቢቀየር ወይም ወደ እንስሳነት ቢቀየር ሴትየዋ ትፈታለች ወይስ አትፈታም ብለው ኒቃሽ ያደርጋሉ፣ ውይይት ያደርጋሉ። ሱብሓነላህ። ምን አሉ? ብዙ ተወያይተው መጨረሻ ላይ የደረሱበት ወደ ድንጋይ ከተቀየረች አሉ የሞተ ሰው ሑክም ይሰጣታል አሉ። የሞተ ሰው ሑክሙ 4 ወር ከ10 ቀን ዒደዋ ሲሞላ ትፈታለች አሉ። ሰውዬ ወደ ድንጋይ እኮ አይቀየርም። ግን ምን ማለት ነው? እንደዚህ እዚህ ደረጃ ድረስ ሶሉሽን ማግኘት እንችላለን ከሸሪዓችን። ጠይብ ወደ እንስሳነት ከተቀየረስ? ወደ አንበሳ ወይም ሌላ ነገር ቢቀየር ምን አሉ? ሑክመ ልጋኢብ ይሰጠዋል። ሩቅ አገር ሄዶ የጠፋ ሰው 6 ወር ይጠበቃል። ደብዳቤ ካልጻፈ ወይም በሌላ ነገር መኖሩን እስካላረጋገጠ ድረስ ሸሪዓ ፍርድ ቤት ይፈታታል ይችን ሴት። ሊሆንም አይችል ነገር እያሰቡ መፍትሄ ይፈልጉ ነበር ከዲናችን ውስጥ። እዚህ ደረጃ ድረስ አእምሯቸው እጅግ ሰፊ ሆኖ ያስቡ ነበር። ኢማሙ ልአዕዘም እና ኢማሙ ማሊክ ሐጅ ወቅት ላይ ተገናኝተው ነበር ይባላል። ታዲያ ኢማሙ ማሊክ ምን ነው አንተ አቡ ሐኒፋ የሌለ ነገር እንደውም ኢማሙ ማሊክ ብዙ ጊዜ ያለ ነገር እንዲጠየቁ ነው እንጂ የሚፈልጉት የሌለ ነገር የሚጠይቃቸውን አይወዱም ነበር ይባላል። አንድ ሰው ምን አላቸው? አንዲት የሞተች ዶሮ አንድ ሰው ቢረገጣትና ሆዷ ውስጥ የነበረ እንቁላል ቢወጣ ያ እንቁላል ተፈልፍሎ ጫጩት ቢሆን መብላት ይቻላል ወይ ሐላል ነው ወይ ብሎ ጠየቃቸው። ከየት ነው የመጣኸው አሉት። ከዒራቅ አላቸው። ዒራቅ አቡ ሐኒፋ ያሉበት ነው። አንተ ስታደርጋለህ ከዛ መጠኑ እንዲህ አይነት ጥያቄ የምጠይቅ የማይሆን ነገር ለምን ትጠይቃለህ ነው የሚሉት። አቡ ሐኒፋ ደግሞ የሌለ ነገር ሁሉ ፈጥረው ያንን ያስቡ ነበር። እንዲህ አይነት ዑለማዎች ዳይቨርሲፋይድ የሆነ ሀሳብ የነበራቸው በተለያዩ ጉዳዮች ላይ የተለያየ ሀሳብ የተለያየ አመለካከት የነበራቸው ዑለማዎች የገነቡት ዲን ላይ ነው ያለ ነው። ዛሬ ቀጭን መስመር አስምረን ሰዎችን የዲን አካል የምናደርግበት ከዲን ውጭ እንደሆኑ የምናስብበት ጊዜ አይደለም። ይህ ዲናችን የሚፈቅደው ትክክለኛ አስተሳሰብም አይደለም። ኢንሻአላህ ሌሎች ነጥቦችን በሚቀጥሉት ቀናት እናያለን። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።